ቤት ዳቦ ተጋግሮ እኔ ገዝቼ እየበላሁ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ወዳወለን ሳራ ዩቲዩብ ቻናል ጓደኞቻችንና ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? ይሄው መጀመሪያ ላይ እንዳሳየኋችሁ እንግዲህ አሁን ላይ መልሼ ፋሻ መብራክ ነው። እንግዲህ እኔ ማሳያችሁ ነገር ነበረኝ። ዛሬ ልጃጁ ነኝ እንግዲህ ከሚጣ ጋር ነኝ። ዛሬ መብራት የለም። በርግጥም ሚጣዬ እንጃ ቅርፍ አድርጋ ተኝታለች። የኔ ማር የኔ ማር ላሳያችሁ። እጇን ብቻ የትልቅ ሰዎች እንዳይመስላችሁ የሚጣች ነው። እና ዛሬ ያው ልጃጁ ሳዳሪ አቦ አመልከቱት። የሳዳሪ አቦ ሴሊ ባለሙያ ሲሆን እንደዚ ነው። ሳዳሪ ጋገረ ዳቦ ነው እንግዲህ እንደምታዩት። ማሻላ በሉ። አላሁ አክበር። ዱቄት 5000 ብር ገብቶ ይህንን ተሁለት ኪሎ በላይ እንደዚህ አሳረዋል። ሰአዲ ቤት ዳቦ ተጋግሮ እኔ ገዝቼ እየበላሁ ነው። ኧረ ተይ ሰአዲ ተይ ታይ፣ እስኪ ዞር በይ። ኢንተርቪው ልጅቱ እያለቀሰች። ኧረ ተይ አይደለም፣ ታይ አትዋሽ። ልጅቱ እያለቀሰ አይደለም፣ ጠፍጠፍ አልሙያም እንትኑ ግን ማለት ነው የሚሸጠውን አስመስላ ነበር የጋገሬው። ታዲያ ምን ይሆናል? በዚህ ስታውት ያምራላ። በዚህ ስታውት ደግሞ ለጠላቂ ጣር መሰለኝ የታሰበው። ቡቅሪ የሚጠመቀው እኮ እንደዚህ ነው። ንግሪ ድሮ እኮ እንጂ ድሮ እኮ ማለት ነው የጠላቂ ጣ እየተባለ ይጋገራል። ድርቅ ስለሚል እንደዚህ ያው እንደዚህ ሆኖ ነገሩ። ከዛ በኋላ እኛ እንበላ ነበር። ከበኝ ህሉን እኮ ነው ድሮ ብርቅ ነበር። አሁን ግን ይሄኛውን እራሱ ቼክ የሚያደርገው ህፃናት የለም። ያው ድሮ እንትን ስለሆነ ነው። አይ ዳቦ አይገለበጥም ነበር እንዴ? ግን አሁን ቆይ እስኪ ባለሙያ ነኝ ትያለሽ እራስሽ። የምን የማሳረጥ እና ወላሂ እረቴ ባለሙያ አይደለሽ። ምን ዳርግሽ ጋግረሽ ለማንኛውም ያው ኤሌክትሪኩ ፓወር የሆነ በኤሌክትሪክ መጠቀም ጀምረናል። ለማንኛውም እና ፓወር ሲመጣና ሲሄድ ምጣዱ ሰዓቱ አንድ አይደለም እና የድሮውን ደቂቃ እየጠበቀኝ ንገሪያቸው። ቀላል ይለቀቃል፣ ቀላል እለቀዋለሁ ይችንማ። እና እንደዛ ሆኖባት ነው ባለሙያ አይደለችን አይደለም። እና የሳዲ ዳቦ እስኪ ልብላው፣ ልቅመሳው እስኪ። ጣፍ ይማረራል ይማረራል የምር። እና በአቡካዶ ነው ዛሬ ቁርስ የምንበላው። እንብላ። ስለዚህ ሰአዲ ከቤተሰብ ጋር እንደ 15 ቀን ማሳለፍ ፈልጋለሁ ብላ ልጄንም ይዛ ልክር ነው እንግዲህ ጭር አድርገው ሊሄዱ ነው። በነገራችን ላይ ያው ዙሮ መንገዱ አሁን ላይ ያን ያህል ሰላም የሚባል ስላለ አይደለ እነሱን ስለማደርሳቸው ያለውን ነገር በቪዲዮ ለእናንተ ማካፈላችሁ ይሆናል። አብራችሁን ቆዩ። በነገራችን ላይ ያው ጉንፋን አነፋሉኛል አሁን ላይ እንደምታዩት እና እስከ መጨረሻው አብራችሁን ቆዩ። እሺ ጋይስ፣ ያው እንደምታዩት ጭሳ ደርሰናል። ሰአዳ ልጅ አያያዝ አልችል ብላ እንግዲህ በጣም ተሸግራለች። ጋቢውን እንደ ታርጋ እንደያዘችው መልከቷል። ልጅ አያያዝ አልችል ብዬ አይደለም እና አልችል ብለሽ ነው? ይሄማ እውነት ነው። እና ልጅ አያያዝ አልቻለችም። ያው እንግዲህ ቤት እየደረስን ነው። የእግር መንገድ አለው በነገራችን ላይ አንድ 30 ደቂቃ 20 ደቂቃ። አይዞሽ ትንሽ ነው የቀረሽ ልትደርሽ። ያልሆነላትም ሰአዳ ዙሮ እንግዲህ ልጅ እንኳን እያዛች ነው። በነገራችን ላይ ጉንፋን አሞኛል፣ ጥቅጥቅጥቅ አድርጎኛል። ጆሮዬን እራሱ አንድ ጆሮዬን ይዞኛል። እሺ ከዛስ እንዴት ነህ? አማን ነው? ሁሉ ሰላም አለ። አልሐምዱሊላህ ሰላም ናቸው። አልሐምዱሊላህ
እና አሁን ለምደርስ ስንት ሰዓት አለ? ሰዓት ነው? እንጀውል አይቼ ነግርሻለሁ ባህርት። አይዞሽ አይዞሽ። ስንት ሰዓት መጣሽ? ስንት ደቂቃ መጣሽ? አ? አይዞሽ። ገና አንቺ ቤተሰብ ጋር ተጀለጎንኩ። ያን ፈቅሽ እንዴት ነሽ? ይቅል በቁም ጣላ ደግሞ ምንም ያህል ጥልቆ ይዛል። አንተ እንዴት ነህ? አንበሳ ነው። ደህና ነህ? እንዴት ናችሁ? ሰላም በይ። ደህና ናችሁ? እሺ እንዴት ናችሁ? እዩ ካሜራ ነኝ። ላላ ሰላምታ ያሰም ታዲያ ትቀበያትም? እኔ ምን ችግር አለው? ይሄ አዛባ ይባላል። በሳር በመከራ ደርሰናል ትላለህ። ፓፓዬ ያው እንግዲህ ከመጡ አይቀራና አንድ ፓፓዬ ልቆርጥ ብዬ ነው። እንግዲህ እንደምታውቅ ፓፓዬው ዛሬ አላለቀም። ነፍ ፓፓዬ ነው ያለው። ያው እንደምታውቅ ተመጣ አይቀር ልጫንለት ብዬ ነው ወደ ሀይቅ። ዋው ዋው ዋው! እስኪ ያን ልቁረጥ። አመልከቱት እንግዲህ አንደኛ ነው። ዋው አሁን አምጥቶ ፓፓየውን ጨረሰው። እዚህ ቢለይ ሰውም ቢሆን ያው ነው፣ ሁሉም ፓፓየ ነው የሚበሉት። ይሄ ብቻ እንዳይመስላችሁ ውስጥም አለ ፓፓየ ይዞ። ዋው! አረ ከድር! አረ ቆዲዋ አይበላም፣ ቆዲዋ አይበላም። የራያ ቀሚስ ይፈልጋሉ? ለእህት ለእናት ለቤተሰብ ጋቢም ከፈለጉ እንደዛው 0914033946 በኢሞ በዋስተ በቴሌግራም ማናገር ይችላሉ። ቤቱ ድረስ ማድረሻ በነፃ ነው።